ታላቁ የኢትዮጵያ ህዳሴ ግድብ ከዚህ በኋላ የተባበሩት መንግስታት የጸጥታው ምክር ቤት የመወያያ አጀንዳ ሆኖ እንደማይቀርብ ትናንት የምክር ቤቱ ውይይት ያረጋገጠው ነው ሲል የውጭ ጉዳይ ሚኒስትር አስታወቀ። የምክር ቤቱ አባላት ትናንት ባደረጉት ውይይት በታላቁ የህዳሴ ግድብ ላይ የተፈጠረውን አለመግባባት ሀገራቱ በአፍሪካ ህብረት በኩል በውይይት እንዲፈታ ጠይቀዋል። በደቡብ ክልል በቅርቡ የተካሄደውን አግራዊ ምርጫ ሲያውቁና ሂደቱን ሲያዛቡ ተደርሶባቸዋል የተባሉ 73 ሰዎች በገዘብና በእስራት ተቀጡ። የደቡብ ሱዳን ፕሬዝዳንት ሳልቫኪር ሀገራቸውን ወደ ጦርነት አልመለስም ሲሉ ቃል ገብተዋል። ፕሬዝዳንቱ ይህንን የተናገሩት ደቡብ ሱዳን ነጻነት ያገኘችበትን 10ኛ ዓመትን በማስመልከት ነው። ዜናው በዝርዝር ታላቁ የኢትዮጵያ ህዳሴ ግድብ ከዚህ በኋላ የተባበሩት መንግስታት የጸጥታው ምክር ቤት የመወያያ አጀንዳ ሆኖ አይቀርብም ሲል የውጭ ጉዳይ ሚኒስትር ገለጸ። ይህ እውነት ትናንት ምሽት በነበረው የጸጥታ ምክር ቤቱ ውይይት ላይ የተረጋገጠ መሆኑን የሚኒስትሩ ቃል አቀባይ አምባሳደር ዲና ሙፍቲ ዛሬ በሰጡት መግለጫ ተናግረዋል። በውይይቱ አቋማቸውን ያሳዩ ሁሉም የምክር ቤቱ አባላት ሀገራት በሚባል ደረጃ ጉዳዩ ወደ አፍሪካ ማዕቀፍ እንዲመለስ ተናግረዋል ብለዋል። ይህ ለኛ ዲፕሎማሲ ትልቅ ስኬት ነው ያሉት አምባሳደር ዲና ምክትልና የውጭ ጉዳይ ሚኒስትር ደመቀ መኮንን ባለፈው ሳምንት በኢትዮጵያ ከሚገኙ የናይል ተፋሰስ ሀገራት አምባሳደሮች ጋር ያደረጉት ውይይት ነው። ውይይቱም በጣም የሚያግባባ ነበር ብለዋል። ግድቡ የልማት እንጂ የጸጥታ ጉዳይ አለመሆኑንም ተግባብተን ተነጋግረናል ሲሉ ቃል አቀባዩ አክለዋል። አምባሳደር ዲና ሙፍቲ የአረብ ሊግ ለጸጥታው ምክር ቤት የጻፈው አድሏዊ ደብዳቤ አፍሪካን የሚያስከፋ ነበርም ተብሏል። በሌላ በኩል በህወሓት አማጺ ቡድን የተሰበረው ተከዜ ወንዝ ድልድይ እንደገና እንዲሰራ ስራው መጀመሩን ቃል አቀባይ ዲና ተናግረዋል። ወደ ትግራይ ክልል ለሰብአዊ ረጂዎችና ተራድኦ ድርጅቶች የአውሮፕላን በረራ መፈቀዱን፣ በረራዎቹ ወደ አገር ውስጥ ሲገቡም ሆነ ሲወጡ በአዲስ አበባ በኩል የሚከናወን ሆኖ በረራ የሚደረገውም ወደ መቀሌና ሽሬ አውሮፕላን ማረፊያዎች መሆኑን ዲና ተናግረዋል። በበረራዎች ላይ አስፈላጊው ሁሉ ፍተሻ ከተደረገ በኋላ የሚከናወን መሆኑንም ዲና አክለዋል። ከሳውዲ አረቢያ ዜጎች የማስመለስ ሂደቱ ተጠናክሮ እንደቀጠለም የውጭ ጉዳይ ዛሬ በሰጠው መግለጫ ጠቅሷል። እስካሁን በየዕለቱ 7 እና 8 ጊዜ እየተከናወነ ባለው የአውሮፕላን ማጓጓዝ ስራ በጠቅላላው 99 በረራዎች ተደርገው 21182 ዜጎች ወደ ኢትዮጵያ መመለሳቸው ታውቋል። ቃል አቀባይ አምባሳደር ዲና ሙፍቲ የኢትዮጵያ ኤምባሲዎችን የመቀነሱ ውጥን አጠቃላይ መስሪያ ቤቱን የማዘመን ሂደት ሆኖ ከገንዘብ ብቻ ሳይሆን ከስራ ውጤታማነት ጋር የተያያዘ መሆኑን ተናግረዋል። ቃል አቀባዩ ይዘጋሉ የተባሉት ኤምባሲዎች የትኞቹ እንደሆኑ ከመናገር ግን ተቆጥበዋል። በተባበሩት መንግስታት ድርጅት የጸጥታ ጥበቃው ምክር ቤት አባላት ትናንት ምሽት በኢትዮጵያ፣ ግብጽና ሱዳን መካከል በታላቁ የህዳሴ ግድብ ላይ የተፈጠረውን አለመግባባት በአፍሪካ ህብረት በኩል በሚደረግ ድርድር እንዲፈታ ጠይቀዋል። ምክር ቤቱ ትናንት ሐሙስ ቱኒዚያ ባቀረበችውና በስድስት ወራት ጊዜ ውስጥ ኢትዮጵያ፣ ሱዳንና ግብጽ አስገዳጅ ስምምነት ላይ እንዲደርሱ በሚጠይቀው ረቂቅ ላይ ውይይት አድርገዋል። ኢትዮጵያ በዚህ ሳምንት መጀመሪያ የግድቡን ሁለተኛ ዙር ሙሌት በመጀመሯ ግብጽና ሱዳን ጉዳዩን ወደ ጸጥታው ጥበቃ ምክር ቤት ወስደውታል። ኢትዮጵያ ግን በጉዳዩ ላይ የጸጥታው ጥበቃ ምክር ቤት ጣልቃ ገብነትን ተቃውማለች። የኢትዮጵያ የውሃ መስኖ ኤነርጂ ሚኒስትር ዶክተር ስለሺ በቀለ እዚህ ምክር ቤት ተገኝቶ ያስረዳ የመጀመሪያው የውሃ ሚኒስቴር ሳልሆን አልቀርም፣ ጉዳዩ ወደዚህ ምክር ቤት መምጣቱ በራሱ አግባብ አይደለም፣ ምክንያቱም እየገነባን ያለው የውሃ ግድብ እንጂ የኒውክሌር ማብላሪያ አይደለም በማለት ጉዳዩ በጸጥታው ጥበቃ ምክር ቤት መቅረቡ አግባብ እንዳልሆነ ተናግረዋል። ኢትዮጵያ ከምትገነባው ግድብ የምታመነጨውን ኃይል ለኢኮኖሚ እድገት እንደምትጠቀምበት ያስረዱት ሚኒስትሩ ከሀገሪቱ የሕዝብ ቁጥር ውስጥ ከ65% በላይ አሁንም የኤሌክትሪክ ኃይል አገልግሎት የሌለው እንደሆነ ገልጸዋል። በግድቡ ላይ ከግብጽና ሱዳን ጋር የተፈጠረው አለመግባባትም በአፍሪካ ህብረት ማዕቀፍ እንዲፈታ የኢትዮጵያ ፍላጎት መሆኑን አስረድተዋል። የግብፁ የውጭ ጉዳይ ሚኒስትር ሳሚ ሽኩሪ ለምክር ቤቱ ባደረጉት ንግግር ግብጽ
በምት ተማመንበት የናይል የውሃ አቅርቦት ላይ ግድቡ ስጋት እየደቀነ መሆኑን መናገራቸውን ሮይተርስ ዘግቧል። ሱዳን በበኩሏ የህዳሴው ግድብ ለግድቦቿና የውሃ ጣቢያዎች ደህንነት ስጋት እንደሆነ ገልጻለች። ዩናይትድ ስቴትስን ጨምሮ አብዛኞቹ የምክር ቤት አባላት የሶስቱ ሀገራት ውዝግብ በአፍሪካ ህብረት አሸማጋይነት እንዲፈታ ጠይቀዋል። የታላቁ የህዳሴ ግድብ ግንባታ ከ80% በላይ መድረሱን ኢትዮጵያ አስተውቃለች። በደቡብ ክልል በቅርቡ የተካሄደውን አገራዊ ምርጫ ሲያውቁና ሂደቱን ሲያዛቡ ተደርሶባቸዋል የተባሉ 73 ሰዎች በገንዘብና በእስራት ተቀጡ። ግለሰቦቹ ቅጣቱ ሊወሰንባቸው የቻለው የምርጫውን ሂደት በማወካቸው የተፎካካሪ ዕጩዎችን ፖስተር መቅደዳቸውና የምርጫ ቁሳቁሶችን መሰወራቸውን በማስረጃ በመረጋገጡ ነው ተብሏል። ቅጣቱ ከተተላለፈባቸው መካከል የምርጫ አስፈጻሚዎች፣ ታዛቢዎች፣ የመንግስት የበታች ሹማምንቶችና የፖለቲካ ፓርቲ ደጋፊዎችና አባላት እንደሚገኙባቸው የክልሉ ጠቅላይ አቃቤ ሕግ አስታውቋል። ተከሳሾቹ በአቃቤ ሕግ የቀረበባቸውን ክስ መከላከል ባለመቻላቸው እያንዳንዳቸው በገንዘብና ከ6 ወር እስከ 1 ዓመት ተኩል በሚደርስ እስራት እንዲቀጡ መወሰኑን ነው ጠቅላይ አቃቤ ሕጉ አቶ ደለለኝ ብሩ ዛሬ ለዶቼ ቬለ የገለጹት። አጠቃላይ በክልል ውስጥ 73 ተጠርጣሪዎች ተከሰው ጥፋተኛ የተባሉ ሲሆን በቅጣት ደረጃ ከፊሉ በገንዘብ መቀጮ ነው። ከ200 ብር እስከ 2500 ብር የሚደርስ መቀጮ አለ። እስራት አንጻር ዝቅተኛው 6 ወር ነው። ከፍተኛው 1 ዓመት ከ6 ወር እስራት ናቸው። ሁለቱንም አማራጭ የሚቀጡ አሉ። የገንዘብ መቀጮ ወይንም መቀጮ ማያስገቡ ከሆነ ወደ እስራት እንዲቀየርባቸው ተደርጎም የተወሰኑ ውሳኔዎች አሉ። በግለሰቦቹ ላይ የፍርድ ውሳኔው የተሰጠው በክልሉ የህግ ጥሰቶቹ በተፈጸመባቸው 10 ዞኖችና 1 ልዩ ወረዳ ውስጥ በሚገኙ የከፍተኛ ፍርድ ቤቶች አማካኝነት መሆኑን ጠቅላይ አቃቤ ሕጉን የጠቀሰው የሐዋሳ ወኪላችን ሸዋንግዛ ወጋየው የላከልን ዘገባ ያመለክታል። የደቡብ ሱዳን ፕሬዝዳንት ሳልቫኪር ሀገራቸው ወደ ጦርነት ተመልሳ አትገባም ሲሉ ቃል ገቡ። ሳልቫኪር ይህን የተናገሩት ደቡብ ሱዳን ነጻነቷን ያገኘችበትን 10ኛ ዓመት ዛሬ በመታከብርበት ዕለት ነው። ዕለቱን አስመልክቶ ፕሬዝዳንት ሳልቫኪር በቴሌቪዥን ባስተላለፉት መልእክት ወደ ጦርነት እንደማልመልሳችሁ አረጋግጠዋል። ጥላችኋለሁ ሀገራችንን ወደ እድገት ጎዳና ለመመለስና የጠፋውን የ10 አመታት ጊዜ ለማገገም በትብብር እንስራ ሲሉ ጥሪ አቀርበዋል። በጎርጎሮሳውያኑ 2010 ዓ.ም ምረት ነጻነቷን ያገኘችው አዲስቱ ሀገር ደቡብ ሱዳን ነጻነቷን ከተገናጸፈች በኋላ ከ2 አመታት በኋላ በሀገሪቱ የርስ በርስ ጦርነት ተቀስቅሶ በመቶ ሺዎች የሚቆጠሩ ሰዎች ተገድለዋል፣ ተፈናቅለዋል፣ ተሰደዋልም። ደቡብ ሱዳን ነጻ ህዝብ መሆኑ ጥሩ ሆኖ ሳለ ሀገሪቱ ከቀጠናው ሀገራት መካከል ምንም አይነት እድገት የማይታይባት መሆኑን አምባሳደር ተፈራ ሻውል የምስራቅ አፍሪካ የልማት በየነ መንግስታት ባለስልጣን ኢጋድ አቋቁሞት የነበረው የደቡብ ሱዳን አደራዳሪ ቡድን ዋና ጻፊ በተለይ ለዶቼ ቬለ ተናግረዋል። 10 አመት አንደኛ ነጻነት አግኝተው በቀጠናዊ ፖለቲካ ውስጥ ሚና መጫወታቸው እንደነጻ ህዝብ ይሄ ትልቅ ትርፍ ነው። ነገር ግን ነጻነት አገኝተው በቀጠናው ውስጥ ሌሎቹ እያደጉ ሲሄዱ እነሱ ገና አለማደጋቸው የሚያሳዝን ሁኔታ ነው። እና ትናንሽ የመዋቅር መሻሻሎች ይኖራሉ። ነገር ግን በደቡብ ሱዳን ሀብት ልክ ልማት አልመጣም። በደቡብ ሱዳን ሀብት ልክ ህዝቡ ምንም አልደረሰውም። አሁንም ቢሆን ሰብል አምርቶ የማይኖር ሸምቶ የሚኖር ህዝብ ነው ያለው። በጦር አሳ እየወጋ ከባህር ውስጥ አውጥቶ የሚበላ ህዝብ ነው ያለው እና ይሄ ገና እስኪሻሻል ከፍተኛ ጥረትን እንደሚያስፈልግ ነው የሚታየኝ። ከጎርጎሮሳውያኑ 2020 ጀምሮ በዓለማችን የተከሰተው የምግብ እጥረት እየተባባሰ መሆኑ ተነገረ። ኦክስፋም የተሰኘው የረድኤት ድርጅት ይፋ እንዳደረገው በዓለማችን በተለያዩ ነገሮች ምክንያት እየተከሰተ ባለው የምግብ እጥረት በየደቂቃው 11 ሰዎች ይሞታሉ። በዓለማችን በአሁኑ ወቅት የተራበው ሰው ከጎርጎሮሳውያኑ 2019 ዓ.ም ጋር ሲነጻጸር በ6 እጥፍ በልጧል። የብሪታንያው ረድኤት
ድርጅት ኦክስፋም መሰረት በአሁኑ ወቅት በዓለም ላይ 155 ሚሊዮን ህዝብ የምግብ እጥረት አለበት። በመግለጫው መሰረት የተራበው ህዝብ በፈረንሳይ፣ በጀርመንና በቤልጅየም ውስጥ የሚኖረው አጠቃላይ ህዝብ ብዛትን ያክላል። ረሃቡ እየተስፋፋ የመጣበት ዋና ምክንያት ደግሞ የኮሮና ተዋሲ ስርጭት፣ በየሀገራቱ የሚታየው ግጭትና ጦርነት ነው ሲል ኦክስፋም አስታውቋል። የዓለም አቀፉ የገንዘብ ድርጅት IMF የስራ አመራር ቦርድ በኮሮና ወረርሽኝ ሳቢያ ከፍተኛ የኢኮኖሚ ጉዳት ለደረሰባቸው ሀገራት ድጋፍ የሚውል የ650 ቢሊዮን ዶላር አጸደቀ። አዲሱ የገንዘብ ድጋፍ በተቋሙ ታሪክ ከፍተኛው መሆኑን ዋና ዳይሬክተር ክሪስታሊና ጆርጄቫ ዛሬ የድርጅታቸውን ቀጣይ ተግባር ይፋ ሲያደርጉ ተናግረዋል። ድርጅቱ የባይደን አስተዳደር ከዚህ አንጻር የቀድሞውን ፕሬዚዳንት ዶናልድ ትራምፕ አቋም ከተቀበሉ በኋላ የተሳካ ጥረት ማድረጉን አመልክቷል። ነገር ግን የዩናይትድ ስቴትስ ሪፐብሊካን የምክር ቤት አባላት የገንዘብ ድጋፉ እንደ ቻይና፣ ሩሲያና ኢራን የመሳሰሉ ሀገራትን ተጠቃሚ ያደርጋል ሲሉ ውሳኔውን ተቃውመውታል። ከገንዘብ ድጋፉ ውስጥ በማደግ ላይ ላሉ ሀገራት 200 ቢሊዮን ዶላር ድጋፍ እንደሚሰጣቸው ተገልጿል። በመላው ዓለም የኮቪድ-19 መከላከያ ገቢራዊ መደረግ ከጀመረ ከስድስት ወራት በላይ ሆኖታል። ይህ ዶቼ ቬለ ነው። ዋና ዋና ዜናዎች ለማብቃት ርዕሰ ዜናዎቹን በድጋሚ ያሰማለሁ። ታላቁ የኢትዮጵያ ህዳሴ ግድብ ከዚህ በኋላ የተባበሩት መንግስታት የጸጥታው ምክር ቤት የመወያያ አጀንዳ ሆኖ እንደማይቀርብ ትናንት የምክር ቤቱ ውይይት ያረጋገጠው ነው ሲል የውጭ ጉዳይ ሚኒስቴር አስታወቀ። የምክር ቤቱ አባላት ትናንት ባደረጉት ውይይት በታላቁ የህዳሴ ግድብ ላይ የተፈጠረው አለመግባባት ሀገራቱ በአፍሪካ ህብረት በኩል ውይይት እንዲፈታ ጠይቀዋል።